የጤና ሚኒስቴር ህብረተሰቡ በኮቪድ-19 ክትባቶች ዙሪያ እየተሰራጩ ይገኛሉ ያላቸውን አሉታዊ መረጃዎች ከሚመለከታቸው አካላት ብቻ እንዲያረጋግጥ ጥሪ አቅርበዋል እስከ ፈረንጆቹ 2021 መጨረሻ 20 ሚሊዮን ዜጎችን ለመከተብ አቅዶ የነበረው ሚኒስቴር መስሪያ ቤቱ እስካሁን መከተብ የቻለው የማይ ሚሊየን የማይሞሉትን መሆኑን ያነሳ ሲሆን ለዚህም አለም አቀፉን የክትባት ሽሚያ በምክንያትነት ጠቅሷል አሁን ላይ በርካታ ክትባቶች ወደ ሀገሪቱ በመግባት ሂደት ላይ ናቸው ያለው ሚኒስቴር መስሪያ ቤቱ በምፈልገው መጠን ክትባቶቹን እንዳስገባ ግን ዜጎች ከፍርሃት ተላቀው ሊከተቡ ይገባል ብለል አቤል አበበ በዚህ ጉዳይ ላይ ተጨማሪ ያለው በኮቫክስ ጥምረት እንዲሁም በተለያዩ ሀገራት የበጎ ፈቃድ አበርክቶ እስካሁን ወደ 55 ሚሊዮን የሚጠጉ የክትባት ዶዞችን ማሰባሰብ የቻለችው አገራችን ኢትዮጵያ ከ አምስት ሚሊዮን በላይ ዜጎቿን መከተቧን የጤና ሚኒስቴር ሪፖርት ያሳያል ከ100 ሚሊዮን በላይ የሚገመቱ ዜጎች ያሏት አገራችን ክትባቱን ማስገባት የጀመረች ሰሞን በፈረንጆቹ 2021 መጨረሻ ማለትም በእኛ አቆጣጠር እስከ መጪው 2014 ዓ ም ታሳስ ወር ድረስ 20 ሚሊዮን ዜጎቿን ለመከተብ አቅዳ የነበረ ቢሆንም ለመከተብ ካሰበችው ቁጥር ውስጥ ከ17 ሚሊዮን በላይን ባሰበችው ጊዜ መከተብ አልቻለችም ለምን የእኛ ጥያቄ ነው ይህ እንግዲህ 20 ፐርሰንት ተብሎ ሲታቀድ የነበረው በዓለም አቀፍ ደረጃ የክትባት ተደራሽነቱ ለሁሉም ሀገሮች ፍትሃዊ በሆነ መንገድ ይሄዳል ተብሎ ተገምቶ ነበረ ነገር ግን በዛ በአሰብ ልክ በአለም አቀፍ የክትባት ሽሚያው ምክንያት የተወሰኑ መቀዛቀዞች ታይተዋል በአንዴም ማድረስ እንችላለን ህብረተሰባችንን ቀስቅሰን ያለውን የጤና መዋቅር ሁሉንም ወደ ስራ አስገብተን ይህንን የመጣ ቢመጣ መከተብ የሚያስችል ዝግጁነት አለንኛ። ከክትባት ሽሚያ ባሻገር በሀገራችን ሌላው ያለመከተብ ስጋት ተደርጎ የሚወሰደው ደግሞ በሳይንስ ባልተረጋገጡ አሉታዊ አመለካከቶች መነሻነት ክትባቱን መፍራት አሊያም ላለመከተብ ማመንታት ነው እኛም ከነዚህ እዚህ ምዚያም ከሚሰሙ ስጋቶች መካከል የተወሰኑትን በማንሳት ምላሽ ለማግኘት ሞክረናል ከስጋቶቹ ቅድሚያ የሚይዘው ደግሞ የብዙዎች ስጋት የሆነው ክትባቱ የደን ርጋትን ያስከትላል የሚለው ነው እንደ ባለሙያዎቹ ገለጻ ታዲያ ይህ የደም እርጋት ከስንት ሚሊየን ተከታቢዎች መካከል አንድ ሰው ላይ ሊታይ የሚችል ህመም ነው ነገር ግን ሳንከተብ በበሽታው ከተያዝን የደም እርጋቱ አብዛኞቻችንን ሊያጋጥም የሚችል ጣ ይሆናል ኮቪድ የያዛቸው ሰዎችና የተከተቡ ሰዎች ላይ ደግሞ ተሰርቷል ጥናቱ ኮቪድ የያዛቸው ሰዎች ደግሞ እንዲም የባሰ የደም ችግር ያጋጥማቸዋል ኮቪድ የያዛቸው ሰዎች ማለት ነው እንደውም ክትባቱ በኮቪድ ምክንያት የደም የደምርጋትን ችግር ሁሉ ሊከላከል ይችላል ማለት ያ ማለት ክትባቱ ተከላክሎ ሳይሆን ክትባቱ በሽታውን ስለሚከላከል በኮቪድ ምክንያት እንኳን የሚመጣ የደመርጋት ችግርን ሁሉ ሊያስቀርልን ይችላል ማለት ነው ክትባቱ ስለዚህ እንደውም በህክምናው ምንድ የሚሰጠው የደማ ቅጠኛ ይሰጣል አሁን ኮቪድ የታመሙ ሰዎች የደማ ቅጠኛ ይሰጣቸዋል ያ የደም የደመርጋት ስለሚያመጣ ማለት ነው ስለዚህ በሽታው የሚያመጣው ሪስክ ይበልጣል ከቫክሲኑ ማለት ነው ሌላኛው የብዙዎች ስጋት ደግሞ ክትባቱ በአንደኛው ዙር ከተሰጠ በኋላ ሁለተኛው ዙር ቀድሞ በተባለው ጊዜ አለመሰጠቱ ነው ለምሳሌ የአስትራዜኔካ ክትባት የመጀመሪያው ዶዝ በተወሰደ ከ እስከ 4 ሳምንት ባለ ጊዜ ውስጥ ሁለተኛው ዶዝ እንዲሰጥ ይመከራል ነገር ግን አንደኛውን ዙር ከተከተቡ በኋላ የተባለው የሁለተኛ ዙር ክትባት ጊዜ ሲያልፍ መስተዋሉ በተከታቢዎች ላይ የተጋላጭነት ስጋት ሲፈጥር ተስተውሏል ይህን ሳይንሱ እንዴት ይመለከተዋል መልስ የጠየቅንበት ተከታዩ ጉዳይ ነው በክትባት ዝቅተኛው ነው የሚቀመጠው ለምሳሌ አንደኛውን ከወሰድክ በኋላ ሁለተኛው ዶዝ መውሰድ የምትችለው ከዚህ ቀን በኋላ ነው ከተባልክ ከዛ ወደዚህ ያሳጠረ መውሰድ አችልም ወደዛ ግን አስረዝመው መውሰድ ትችላለ እና ህብረተሰባችን በዚህ ስጋት ሊያድርበት አይገባም ጊዜው እንኳን ለምሳሌ አራት ወር እንኳን ቢያልፋቸው መከተብ ይችላሉ አሁንም ሁለተኛውን ዶዝ ምንም አይነት ጉዳት ምንም አይነት ችግር አያመጣም ይሄ መቶ ፐርሰንት እርግጠኛ ሌላኛው ክትባቶቹን እንድንሸሽ ስጋት እየሆነ ነው ተብሎ የሚነሳው ጉዳይ ደግሞ እነዚህ ክትባቶች በዚህ ሳምንት በሀገራችን ስለመኖሩ የተረጋገጠውን የዴልታን ልውጥ ዝርያ አይከላከሉም የሚለው አመለካከት ነው ዴልታ የሚባለው የዝርያ እንግዲህ በቅርቡ ሪፖርት እየተደረገ ያለ ነው በአለም አቀፍ ደረጃ በእኛም ሀገር ማለት ነው ነገር ግን ከዚህ አንጻር የዴልታ አሁንም ጥናቶች የሚያሳዩት መረጃዎች የሚያሳዩት ብዙ ሰዎች የተከተቡት ሰዎች ላይ በዴልታ የመጋለጥ እድላቸው በጣም አነስተኛ ነው ካልተከተቡት ማለት ነው ስለዚህ ይሄ ማለት ክትባቱ ዴልታንም ይከላከላል የሚል መረጃዎች አሉ ማለት ነው እነዚህና መሰል አመለካከቶች ፍጹም በሳይንሳዊ መንገድ ያልተረጋገጡ ብሎም ከእውነታው ጋር የሚጋጩ መሆናቸውን የሚያነሳው የጤና ሚኒስቴር ሰዎች መከተብን ከመከላከያነት አሻግረው ሊመለከቱት ይገባል ነው የሚለው ይህም ማለት ከተከተብን በኋላ በበሽታው የመያዝ አጋጣሚ ቢኖር እንኳን ክትባቱ ህመም እንዳይበረታብን ለረጅም ቀናት በአልጋ ላይ እንዳንሰነብት ብሎም ወደ ጽኑ ህመም እንዳንሸጋገር ጉልበት የመሆን አለው ማለት ነው ይህን እየሰማን መከተብን የሸሸን እንደው ግን የታማሚዎች ብሎም የሟቾች ቁጥር አሁን ካየነው እየበረከተ ሊሄድ ይችላል የጽኑ ህማን አልጋዎችም ይጨናነቃሉ የኦክሲጅን እጥረትም የብዙዎች ህልፈት ምክንያት ይሆናል የሚለው የጤና ሚኒስቴር ማሳሰቢያና ስጋት ነው ልክ እንደ ሀገራት በተሻለ ነጻነት እንዳሻን ለመንቀሳቀስ ከተፈለገ ልክ እንደነሱ እስከ 60 በመቶ የሚሆኑ ዜጎቻችንን መከተብ ግድ ይለናል የሚለው የጤና ሚኒስቴር ክትባቶቹን በእርዳታ እንደሚያሰባስብ በማስታወስ ተጨማሪ ክትባቶችን አስገብቶ ያሰበውን ያክል ሰው መከተብ እንዲችል ህብረተሰቡ ቶሎ ቶሎ በመከተብ ተባባሪነቱን እንዲያሳይ ጠይቋል ህብረተሰባችን አሁንም የመጣለትን እድል ቶሎ ቶሎ ጊዜውን ሳያባክን እንዲከተብ ብዙ ደግሞ በከተብን ቁጥር ብዙ ክትባት የማግኘት እድል እንዳለንም እንዲረዳ ምክንያቱም እጃችን ላለውን ስንት ሰታቸዋል ነው በእርዳታ ስጠይቅ የሰጠንህን ስንቱን ሰታ ለብረሰቡ ስንት እጅ አለ ስለዚህ እጅ ላይ ይዤ ሌላ መጠየቅ አልችልም ስለዚህ የመጣውን እድላችንን መጠቀም አለብን ይህን ስናደርግ በኮቪድ የሚሞተውን ሰው በኮቪድ የሚመጣውን የኢኮኖሚ ጫና በኮቪድ የሚመጣውን የቤተሰብ መበተን ሁሉ መቀነስ ይቻላል የጤና ሚኒስትሯ ዶክተር ሊያ ታደሰ ከዚህ በፊት ተጓዳኝ ህመም ላለባቸው ብሎም ከ65 ዓመት በላይ ለሆኑ ሰዎች ብቻ ሲሰጥ የነበረው የኮቪድ-19 ክትባት አሁን ምንም ተጓዳኝ ህመም ለሌለባቸውና ከ18 ዓመት በላይ ለሆኑ ኢትዮጵያውያን ሁሉ መሰጠት መጀመሩን በትላንትና ሁለት በሰጡት ጋዜጣዊ መግለጫ ላይ ይፋ ማድረጋቸው የሚዘነጋ አይደለም